ሄይ ጋይስ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ YouTube ቻናሌ ተመልሳችሁ መጣችሁ። አዲስ የሆናችሁም ደግሞ ካላችሁ እንኳን በሰላም ወደዚህ ቻናል መጣችሁ። ያልኩኝ ዛሬ እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። ይሄ ቪዲዮ እንግዲህ የሚሆነው እንዴት ነው በአንድ ጂንስ ሱሪ እንዴት አድርጌ በተለያዩ ቶፖች መዘነጥ እንደምችል ነው። በጣም ቀላል የሆነ አለባበስ ነው። በማንኛውም ኤጅ ግሩፕ ሊለበስ የሚችል በጣም ያልወጣ ብዙ ሰውነት የማያሳይ ነገር ግን ቁልጭ አድርጎ ቆንጆ የሚያደርጉን አለባበሶች ነው ይዤላችሁ የመጣሁት። እንደምትወዱ ተስፋ አደርጋለሁ። ኤኒ ጥያቄ ካላችሁ ከየት ነው የገዛሽው፣ ወዴት ነው፣ እንዴት ነው ምናምን ከሆነም ጥያቄው ችግር የለውም በኮመንት ሴክሽን ጠይቁኝ፣ መልስላችኋለሁ። ሌላ ምንድን ነው እንግዲህ ሌላ ካልወደዳችሁትም ፕሊስ አሳውቁኝ፣ የተሻለ ቪዲዮ ይዤላችሁ እንድመጣ ማለት ነው። አይኖ በዚህ ጊዜ ከቤት አንወጣም፣ ብንወጣም ለግሮሰሪ ሾፒንግ ወይም ስራ ነው እንጂ ለመዝናናት አንወጣም። ግን እድሜ ልካችንን መቼም ታስረን አንቀመጥም፣ የምንወጣበት ጊዜ ይመጣል። ለዛም ጊዜ ይጠቅማችኋል የሚለውን ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ እንደ እግዚአብሔር ፍቃድ ይህንን ነገር እግዚአብሔር ያንሳልን፣ እንጸልያለን። እናንተም ጸልዩ፣ ሁላችንም እንጸልያለን። እግዚአብሔር ያለው ይሆናል። ስለዚህ አንጨነቅ። Thank you.
እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ Subscribe አድርጉ። Subscribe ያላደረጋችሁ ካላችሁ ያደረጋችሁም ደሞ ካላችሁ Comment and Like በማድረግ እንግዲህ አስደስቱኝ ማለት ነው። በጣም ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ